ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በእንግዳ ሰዓት ላይ ነው የምንገኘው። በዛሬ እንግዳ ሰዓታችን ለየት ያሉ እንግዶችን ነው ወደ ስቱዲዮአችን የጋበዝነው። ያው እንደሚታወቀው በኦሮሞ ባህል ዘንድ ዛሬና ነገ እየተከበረ ያለው የኢሬቻ በዓል በሀገር አቀፍ ደረጃ እየተከበረ ይገኛል። ስለዚያ ጉዳይ ስለ በዓሉ ታሪካዊ መጣጥና ደግሞ በዓሉ ያለውን ማህበራዊ ፋይዳ ምን እንደሆነ እንግዶችን ጋብዘናል። እንግዶቻችንን ወደ ስቱዲዮን ጋብዛቸው። አዎ እንግዶቻችን እንግዲህ በቢሾፍቱና በአዲስ አበባ የኢሬቻ በዓል አከባበር ኮሚቴ እንዲሁም የአገር ሽማግሌ ቶሊ ኤግዱና አባገዳ አፍራንቀሎ አብዱራዛቅ አህመድ ሐሰን እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጣችሁን ባላችሁ። መልካም እንኳን ደህና ቆያችሁ። ደህና ስለን እንኳን ደህና መጣችሁ። በገነጋኑ ይደን በገነጋዱ ፍተን ብለን በገነጋኑ ይደን ታጋኝ ከማ እንግዲህ እንኳን ደህና መጣችሁ ብለናል። እንኳን ደህና ቆያችሁ እንኳን አደረሳችሁን ብለናል። እንኳን አብሮ አደረሰን። መልካም መቼም ይሄ እርጥብ ነገር የራሱ የሆነ በኢትዮጵያውያን ዘንድ የራሱ የሆነ ባህል አለ አይደል? እርጥባኑ ነው ሰው ዝናብ እንኳን ሲዘንብ እኮ እንግዳ ሲመጣ እግር እርጥብ ነው ይባላል። እርጥብ የመልካም ምኞት መግለጫ ነው። ተመራር ቀን ለምን አንጀምርም ታዲያ? ቆሞ ነው የምመረቀው። መልካም እንግዲህ ለዚህ ያደረሰን ጌታ ለሱ ምስጋና ይግባው። አሜን። ከክረምቱ ወደ በጋው አስተላልፈውን ለሰው ብቻ ሳይሆን ከክረምቱ ወደ ጸደይ እና ወደ በጋው ማለፍ ማለት ቀላል ነገር አይደለም። እንኳን ለዚህ አብሮ አደረሰን። አሜን። በኢሬቻም እንግዲህ በኢሬቻ በገዳ ስርዓት ጀለቡልቲ ቶርባን ኢሬቻ የሚባለው የእርቅ ሳምንት ማለት ነው። ስለዚህ አላህ ይታረቀን። አሜን። ኢሬቻ ስትመጣ ትንሽ ነገር እንኳን ሆዱ ውስጥ ያለው ሰው ያንን ነገር እቅርታ ሳይባባል ወደ ኢሬቻው አይደም። ስለዚህ ያጠፋነውንም ካለ የሰው ልጆች ነን፣ አላህ ይቅር ይበለን። አሜን። ሁላችንም እምንወደውን እምንፈልገውን ይሄንን ኮሮና እንኳን አጥፍቶልን ሁላችንም ተቃቃፈን እንድንኖር እንድንሄድ ይሄንን መጥፎ ነገር አላህ ይመልስልን፣ ወደ መጣበት ይመልሰልን። እንግዲህ ይሄንን ምለው ያልነው ነገር ያሳካልን አላህ። አሜን። ከ2012 ከጎርፍ ከመብረቅ ከበሽታ አድኖን ለ2013 አመት ምረት እንኳን አደረሰን። እንኳን አደረሰን። እንኳን አደረሰን። እግዚአብሔር ከዚህ ከክፉ በሽታ አትርፎን ሌሎቹ ወንድሞቻችን በዚህ ታሞ የሚተኙ በየሆስፒታሉ የሚገኙ አለው። እነሱንም እግዚአብሔር ምሮ አድኖ ከኛ ጋር እንዲቀላቀሉ ያድርግልን። አሜን። ያድርግልን። አሜን። የገዳ ስርዓት የኢሬቻ ህግ እግዚአብሔር ይመለመን ነውና እግዚአብሔር ይሄንን ነገር ሰምቶልን ይሄን በሽታ አጥፍቶልን አገራችን ሰላም አርጎ አንድነታችን ተጠራክሮ አብረን እንድንኖር አብረን እቺን ሀገር በየጋራችን አገር ነውና የታመመን እግዚአብሔር ያድንልን። አሜን። የታሰረብንም ካለ በስተት እንኳን የታሰረ ካለ እግዚአብሔር ይፍታልን። አሜን። እግዚአብሔር ይፍታልን። አሜን። መንገዱን ጥሶ ወይን ጥሎ ወደ ሌላ መሄድ ካለም እግዚአብሔር ወደ መንገዱ ይመልስ። አሜን። እግዚአብሔር ወደ መንገዱ ይመልስ። አሜን። እግዚአብሔር ወደ መንገዱ ይመልስ። አሜን። ሀገራችን ሰላም ያርግልን። አሜን። ሀገራችን ኢትዮጵያ ሰላም ያርግልን። አመሰግናለሁ። በጣም አመሰግናለሁ። ከመርቃት መጀመርን የሚያክል ነገር የለም። በእናንተ አባቶች ነው እንደዚህ መመረቀላል ነገር አይደለም። ምክንያቱም ሀገር ሶስት ነገር አትጣ ነው የሚባለው፣ አንድ ተኳሽ፣ አንድ ቀዳሽ፣ አንድ አራሽ። ሶስቱም ናቸው የሚያስፈልጉት። ቀዳሹ ይጸልያል፣ አራሹ ያርሳል፣ እህል ያቀርባል፣ ተኳሹ ደግሞ ሀገር ይጠብቃል።
ስለዚህ አገር ምጽናው በዛ ነውና ከመረቀ ከበረከቱ ስላቋደሳችሁን በጣም እናመሰግናለን። ያው ዛሬ እንግዲህ በቅዳሜን ከሰዓት የኢረቻው በዓልን ለምታከብሩ ሁሉ እንኳን አደረሳችሁ ያለን ጀምረናል። ያው እዚህ ስቱዲዮአችንም ስለ በዓሉ ለናወራ አንድ ነገር አባ ገዳ አፍራንቀሎ አብዱራዛቅ አህመድ ሐሰን ከርሶ ነው የሚጀምረው። ስለ ኢረቻው በዓል ምንነት እስቲ ያስረዱን። የኢረቻው በዓል ምንድነው? ስላመጣጡ በኢረቻን በዓል ምክንያት አድርጋችሁ አባገዳዎቹን የእናንተው አባገዳ ናቸው ለዚህ ለህዝብ ለማሳወቅና ለማሳየት እንዲያዳምጡ ለማድረግ ፈልጋችሁ እኛን እዚህ ስለጠራችሁ በኔና በኦሮሚያ ገምታ ቦቲ ገዳው ህብረት ገዳ ምስጋናዬን ማቅረብ ፈልጋለሁ። ኢሬቻ ምንድነው? ኦሮሞ እንዴት ነው የሚያየው ይሄንን ኢሬቻ? ኢሬቻ ማለት ከገዳ ስርዓት አንዱ ማለት ነው። ኢሬቻ ማለት ሰላም ማለት ነው። ኢሬቻ ማለት የተበዳደለ ሰው እንኳን ቢኖር በዚህ በዓል እቅርታ ተባብለው በንጹህ ልብ አብረው የሚያሳልፉት ነው። ኦሮሞ ማንነቱንና ምንነቱን የሚያሳውቅበት እቅርታ የሚባባልበት ከሱ ጋር ያለውን ብሔር ብሔረሰቦች የሚሰበስብበት ጊዜ ነው፣ የሚሰበስብበት በዓል ነው። እና ኢሬቻ ማለት በኦሮሞ ዘንድ በጣም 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 ትልቅ በዓል ነው። ስለዚህ ኦሮሞ ከገዳ ስርዓት አንዱ ስለሆነ ለዛ ነው እንደ አይኑ የሚያየው ማለት ነው። ቃል በቃል ትርጉሙ ምን ማለት ነው? ኢሬቻ ማለት ኢሬቻ ማለት ኢሬ ኢቲ አገርሲሱ ይላል። እሺ። ኢሬቻ ማለት የሰላም የፍቅር በዓል ነው ይላል። ኢሬቻ ጊዜ አሁን ለምሳሌ ውሃ ያለበት ቦታ ነው የኦሮሞ ህዝብ አያችሁ 11 ሚሊዮን ነው ባለፈው አመት ብሾፍቱ የገባው። አዲስ አበባ የገባ ግን 9 ሚሊዮን ነው። ያንን ኢሬቻን ያዘጋጀውት ከዘጠኙ ኮሚቴ እኔ ሶስተኛ ነበርኩኝ። አዎ። ያላትም ብሔር ብሔረሰቦች ብቻ ሳይሆኑ ከሌሎች አገራት ጎረቤት ከአፍሪካኖች የመጡ አሉ። ወደ ውሃም ሄደው ያ ሁሉ ህዝብ ምንም እንዲ አንድን ሰው ወርውሮ ውሃ ውስጥ ሳይገባበት ተከባብሮ ምንም ቢሆን ተጨናንቀው ቢገቡ እዚው አዲስ አበባ እንዳያያችሁ 9 ሚሊዮን እዚ ገብቶ አንድ ብርጭቆ ሳይሰብር በየክፍለ ከተማ ሰንጋ በሬት አርዶላቸው እየተጎራረሱ ነው መንገድ ላይ ያደሩ ታያችሁ አይደለም። ስለዚህ በኦሮሞ ስም የኦሮሞ ገዳ በአሊዩን እንጂ የሁሉም የብሔር ብሔረሰቦች ብሔር ብሔረሰቦች እንደመስተዋት የሚታዩበት ነው። ኦሮሞ አቃፊ ነው የሚባለው ኦሮሞ የሚኖርበት በመስራቅም በደቡብም በሁሉም ሁሉም ብሔረሰቦች አሉ። ሁሉም ብሔረሰቦች አሉ። ስለዚህ ነው የብሔር ብሔረሰቦች ባል ነው እምንልበት ወደ ውሃ ምንሄድበት ከምንም በላይ ጽዳት ያለው ውሃ ነው። መጥፎውን የምታጸዳበት በውሃ ነው። ተራራ ላይ ምን ወተን ደሞ አላህን እንድታመሰግን ኢሬቻ ማለት አላህን እንድታመሰግን ለሰጠ ለወሰደም ሰጪም ወሳጂም እሱ ነው አለ። ሁላችንም በኢትዮጵያ ሰዎች በዚህ ነው የምናምነው። አውነት ነው። ኢሬቻ ማለት እንደዛ ማለት ነው ለማለት ፈልጌ በጣም ጥሩ ትርጉም ነው ያለው እንደበለጠ እንዲብራራ ብዬ ነው። መልካም እስቲ ወደ አባታችን ደግሞ እንለፍ። ያገር ሽማግሌ ቶሊ ኤግዱ የእንግዲህ እርሶ የአዲስ አበባና የቢሾፍቱ ኢሬቻ ኮሚቴ አባል ሆነው እያገለገሉ ይገኛሉ። አምናም ይሄው በዓል በተመሳሳይ ሁኔታ ተከብሯልና እስቲ ኢሬቻውን ማህበራዊ ፋይዳውን ያንሱልኝ እሱ እንደ ሀገር ሽማግሌነቶ። የቆየውን ኢሬቻ ከመላስ ነው ሰዎች ኮሚቴዎች ውስጥ አንዱ እኔ ነኝ። በእውነቱ ከሆነ ኩራትና ደስታ ነው የተሰማኝ። ቀደም ሲል ኢሬቻውን ሲያከብርበት የነበረውን 150 ዓመት በላይ የቆየውን እንዲመለስ በማድረጋችን ከኮሚቴዎች በዚህ በባህልና ቱሪዝም በዚህ ጉዳይ ውስጥ በመሳተፍ ሌሎቹም ባላብትም የተለያዩ ሰዎች ተሳትፏን እነሱን ሊያመዘግነው ወዳሉ በመጀመሪያ ደረጃ በሱ መመቀጠል ኢሬቻ ማለት
አንድ በመስከረም ወር ነው እሬቻ እግዚአብሔርን ለመለመን ወደ ውሃ የሚሄደው። እሱም ትርጉሙ እግዚአብሔር ክረምት ማለት በጣም ሰው አይገናኙም ወዚ አሻግርም ወዚ ሰው ተላይቶ ነው መብረቅ አለ ጎርፍ አለ የተላዩ ነገሮች አሉ። ከዚህ ውስጥ ከዚህ እንኳን አደንከኝ ከዚህ እንኳን አተረፍከን እግዚአብሔር ለዚህ ላበቃ ብሎ ነው እግዚአብሔርን ለማመስገን እግዚአብሔርን ለማመስገን ወደ ወዚ መሄድ ሌላ ነገር የለም። ኢሬቻ ትልቁ ትርጉም ይሄ ነው። ሁለተኛ ኢሬቻ ስኬት የተጣላ ሰው ሁሉ ይታረቃል። ሳይታረቅ በንጹህ ልብ ነው ወደ ወዙ ሄዶ እግዚአብሔርን መለመን። ንጹህ ልብ ሳትሆን እግዚአብሔርን መለመን አይቻልም። ትልቁ ነገር እግዚአብሔርን መለመን ነው ኢሬቻ። ይሄ ነው ትርጉሙ። እኔ እዚህ ጋር ጥያቄ ለአባገዳ ፍራንካሎ ስለ ኦዳ ስለ ዛፏ ነው። የምን ምሳሌ ናት? ብዙ ጊዜ ስለ ብዙ ነገር ስናነሳ ዛፏ አለች እና ስለሷ እንደው ለተመልካቾች ለማያውቁትም ስለ ዛፏ የምን ምሳሌ ናት? አዎ እቺ ዛፍ ከሌሎች ዛፍ የተመረጠች ናት። በኦሮሞ ገዳ ውስጥ በጣም ከበሬታ ቦታ ያላት ነው። ኦዳ ያለው ነው። ኦዳ በስም ወንድ ነው። በወንድ ስም ነው የሚጠራው። ኦዳ ኦዳ። አዎ ተወዳጅነቱ ስታይ የደሃ እንዲህ ሰውነቱን እንዲህ ስትነቂው የደሃ ቆዳ ይመስላል። የቆዳ የደሃ ቆዳ እከክ ያለበት እንደፈለገ እንደ ከተማው ነው። ገላውን አይታጠብም አይደለም እንዴ? ቀጠሉን ስታዩ ደግሞ ሀብታም ይመስላል። ልስልስ ያለ ነው። አዎ ፍሬውን ስታዩ ደግሞ ለልጇ ምግብ የምታቀርብ እናት ይመስላል ወዳ። ስለዚህ ደግሞ የኦሮሞ ህዝብ በስሩ ተቀምጦ የተጣላውንና ሁሉንም ነገር በችግርም ሆነ በደስታም እስሩ ተቀምጦ የሚካፈልበት የሚነጋገርበት ሽማግሌዎች። አሁን ለምሳሌ ሄሪ አለ ቡሌቲ ሴሪ መና ቡሌ ይባላል። አመውጋ መና ሴኑ ሄሪኒ ፈኒፈማ ይባላል። መናውጋ ሴኑ ሄሪኒ ፈኒፈማ ማለት እኔ አሁን ቤቴ ሲገባ ይሄ እኔ ይዤ የምሄደው ገዳ አስቀምጣለሁ አለ። አስቀምጣለሁ ከቤተሰቦቼ ጋር እኩል ነኝ። ወደ ታች ስወጣ ደግሞ ወደ ውጪ ስወጣ ያ እኔ ነባ ገዳ ያደረገኝ ሰው እንደ ህጉ እንደ ገዳ ህግ ጃንጥላውን ዝናብ ይኑር አይኑር ስወጣ እንደዛ ሄዶ መሄዳለበት። ደግሞ በገዳ ስርዓት የገደለው ነፃ ወጣ። ለምን? ሰው ገለው እንዴት እንደማያወጡ ካጡ መንግስት ካጣ ገዳ እስቲ ይሄንን አለንጌን ያዝና እስቲ ይሄንን አለንጌ ያዙ ነው የሚባለው። ምንም መዋሸት የለም እኔ ነኝ የገደልኩት ብሎ ተነስተ ይላል። አይዋሽም። እሱ የገደለው ሰውዬ እንዴት እንደገደለው ከተጠና በኋላ በዛ ህጉ ካሳ ይከፈላል ለዛ ለሰዎች። እና በገዳ ህግ የሞተውን ድኖ መገደል የነበረበት ድን ይድናል ይባላል። የስር እቤት ተቀምጦ አይደለም እዛች ኦዳ ስር ነው መፍቴ የሚገኝበት ለሁሉም መፍቴ የሚገኝበት ተምሳሌት ነው። ስለዚህ የኦዳ ምንነት እንደዚህ ነው። በትንሹ ትልቅ ተምሳሌት ነው። እውነት ነው። ይሄ ጥሩ ጥያቄ ነው ያነሳችሁት። ማብራሪያም ደግሞ ልብም ይሞላል። ጥሩ ነው። ወደ አባቴ ስለለፍና ስለ ሆራ ደግሞ እናውራ። ሆራ ራሱ ምን ማለት ነው? ከባሉ ጋር የያዘው ሲያጠራ ያለ ነገር ይንገሩኝ። ሆራ ማለት አሁን ሆራ ፍንፍኔ የሚባለው ከብቶች ድሮ የሚጠጡበት ነው። ያ ውሃ ጨዋማ አለ፣ መድኃኒት አለ። በተለይ አዲስ አበባ ሲኖሩ የነበሩ የኦሮሞ ህዝቦች እንደውም አልፎ ተርፎ ደግሞ እንደ ቡራዩ እንደ ሰበታ እንደ አቃቂ
እንደለገጣፎ ሶሉታ አምስቱን በር ያላቾ ሰዎች ሆራፊፊነ ይባልና ከብቶቻቹን ያጠጡ ነበር ጫውማ አለ ኬሚካል ነው የታመሙ ከብቶች እንዲድኑ ነው ከብቶቹ አው ቆሻሻውን ሁሉ ጠራርጎ ነው ያጣላቾ መድሃኒት ስለማ መድሃኒት መስላለ ለሰውም ለዛሬ አሁን ፉላታ ብሎ አው በቴክኖሎጂ እንትኔ ተባለ ምንም በሌለበት ሰውን የሚያድን ማለት ከባሉ ጋር የተያዘ ነገር አለው ከኢሬቻ ባል ጋር ሆራ ኢሬቻ ዞሮ ዞሮ ውሃ ያለበት ኦሮሞ ያብናል ውሃ ያለበት ወንዝ ማቋርጥ ባጋር ክረምት ማይጠፋ ሄዶ እግዚአብሔርን የሚለምንበት ነው እርጥብ ነገር ይዞ ሄዶ እግዚአብሔርን የሚለምንበት ነው ያንን የሚለምነው ደግሞ የኦሮሞ ህዝብ ብቻማ አይደለም እኮ ሌላም በርና በረሰቦች መጥቶ ረቻን ያከብራል እንደውም ዘንድሮ ትንሽ ያው ይሄ በሽታ ስለላለ በሽታው ነው ይሄ በሽታ እግዚአብሔር እንደው ያጥፋልን እንጂ አምና ከተላዩ በርና በረሰቦች ጋራ ነው ረቻን ያከበር ነው ያው እንግዲህ ረቻን በዓል እንኳን አደረሳችሁ ለምታከብሩ ሁሉ ይያልን ነው እናንተም በስተመጨረሻ ማለት የምትፈልጉት ነገር ካለ የመጨረሻ መልእክታችን ነው የመጨረሻ መልእክት ለሚያከብሩት ሁሉ መልእክት እንድታስተላልፉ እሺ በየ ክፍለ ከተማ ላሉ ወጣቶች ነዋሪዎች አዋቂዎች የኦሮሞ ቀሮች ወጣት ሴቶች ሽማግሌዎች አጋጣሚ ወደዚህ ወደ ሬቻ የመጣው ራሱን ጠብቆ ሬቻውን እንዲያከብር ውዛው ደግሞ ገምታ አባገዳዎች የኦሮሞ እብረት ይባላል ገምታ ማለት አንድነት የኦሮሞ አንድነት እብረት አንድነት ባስተላለፈ ጥሩ መሰረት በየ መልካቸው አለ ወዘሚያ ከብሩት እዛ በሰላም ተራርቆ እንዲያከብሩ እዚህ ደግሞ ከተማ ውስጥ ያለው ደግሞ ጥሪ የተደረገላቸው ተራርቆ እንዲያከብሩ ሌላው የራሱን ሰላም እንዲጠብቅ እቺ አገር የጋራችን አገር ነች ሌላ አገር የለንም ሁላችንም እቺን አገር የራሳችን አገር ካልጠበቅነው ማንም የሚጠብቅልን ነገር የለም ስለዚህ እኔ የሚያስተላልፈው መልእክቴ ሀገራችን ሰላም ይሁን ይሄ በሽታም ይጥፋ እግዚአብሔር ደግሞ 2014 በሰላም ይሄን በሽታ አጥፍቶልን ያድርሰን አሜን ሀገራችን ሰላም ያርግ አሜን የታመመ ይዳንልን በሽታ እንኳን የታሰረ ይፈታልን እግዚአብሔር ሰላም ያምጣልን ዋና ኢሬቻ ሰላም ነው የሚያውጆ አንድነት ነው የሚያውጆ ለኢትዮጵያ ህዝብና ለኦሮሞ ህዝብ ሰላምና ጤና ይስጠንላለሁ አመሰግናለሁ ኢሬቻ የሰላም የፍቅር የደስታ ብለናል ዋነኛው ከገዳ ስርዓት ኢሬቻ ብለናል ስለዚህ እኔ ማስተላለፍ መልእክቴን ማስተላለፍ የምፈልገው የኦሮሞ ህዝብ አባገዳዎች እንደወሰኑት ይሄንን ነገር ተቀብለው በየኦዳቸው በየዋርካቸው ገዳ አለ በዛው እንዲያከብሩ ይሄንን በሽታ አይተን ነው አባገዳዎች ይሄንን ነገር ወስነን እንደዚህ የኛን ሰዎች ማዳን አለብን ብለን ወስነን ውስን የሆነ ሰው ሄ መተው እንዲያከብሩ ብለን ለመንግስት ያሳወቅ ነው ስለዚህ የኦሮሞ ቀይሮ ጣሬ ቀሪቲ ሴት የሆነች ነው ቀይሮ ወንድ ነው ጎልማሳ አባቶች እናቶች ሆነ በየር በየረሰቦች ይሄንን ገዳን ወደው ከኛ ጋር መካፈል የሚፈልጉት ሁሉ የገዳ ገዳ የወሰነው ነገር ወስደው የጤና ባለሙያዎች ያሉትን ነገር ወስደው ገዳ ያለውን ወስደው ያገር ሽማግሌ ያለውን ወስደው ቄስና ሼክ ያሉትን ነገር ሁሉ ነገር ወስደው ይሄንን አክብረው እንደተባለ የመጣውም 2 ሜትር ተራርቆ
ማክሳቸውን አድርገው እንዲሄዱ እንድትሄዱ በዚው ማስተላለፍ እፈልጋለሁ። ሬቻ የሰላም ይሁን። ሬቻ የኦሮሞ ህዝብ ብቻ አይደለም የኢትዮጵያም ነው። የሁሉም በየር በየረሰቦች 83 በኢትዮጵያ ውስጥ ያሉት በየር በየረሰቦች በአል ነው። ሁላችንም እጃችን ተያይዘን ለሚመጣ አመት እንዳውም ከተቻለ 100 ሚሊዮን ኢትዮጵያ ያላትን አንድ ላይ በየከተማ ማክበር ስለምንችል አላህ ለዛ ሰዎች ያድርገን። ሁላችንም ተቃቅፈን ለወደፊት አብረን ምንኖርበት በአል ያድርግልን። በዚህ ነው መልእክቴን የምጨርሰው። በጣም ነው እናመሰግነው ትልቅ መልእክት ነው ያስተላልፋችሁልን። እውነት በጣም ነው እናመሰግነው። እንግዲህ የኢሬቻ በአልን መከበር አስመልክተን ነው እንግዶቻችንን እዚህ የጋበዝነው። በእያላችሁበት በአሉን ለምታከብሩ ሁሉ አሁንም በድጋሚ እንኳን አደረሳችሁ ማለት እንፈልጋለን። እናንተም ከኛ ጋር ስላደረጋችሁት ቆይታ በጣም አርገን ነው እናመሰግነው። በጣም ነው እናመሰግናችሁ። እናመሰግናለን። የቅዳሜን ከሰዓት ሌሎች ዝግጅቶቻችን ይቀጥላሉ። አሁንም ከኛ ጋር ሆኑ።